ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እነሆ በዚህ ሰዓት የሚጀምረው የጥበብ ሰው የተሰኘው ፕሮግራማችን ጀምሯል። ሁልጊዜ እንደምናደርገው ታዋቂና ተወዳጅ የኢትዮጵያ አርቲስቶችን እዚህ ጋብዘን አንዳንድ ቃለ መጠይቆችን እናደርግላችኋለን። ከፕሮግራማችን ጋር አብረውን ቆዩ። እንግዲህ የዛሬው እንግዳችን ተወዳጁ ዘፋኝ እንዲሁም የግጥም ጸሐፊ አርቲስት በቀለ እንግዳችን ሆነ ስለመጣህ በመጀመሪያ በጣም እናመሰግናለን። ወደ ጥያቄዎቹ እንግባ። እስኪ አስተዳደግህ ምን ይመስል ነበር? እስኪ ስለ አስተዳደግህ አንዳንድ ነገሮች ንገረን። እሺ። ያው አስተዳደጌ እንደማንኛውም የኢትዮጵያዊ ዘፋኝ ከመሆኔ በፊት ልጅ እያለሁ ልጅ ነበርኩኝ እና በጣም ተሰቀይቼ ነው ያደግኩት። ያው ልጅ እያለሁ በ11 ዓመቴ ነው ቤተሰቦች የዳሩኝ እና ያገቧት ሴትዮ እንትን ነበረች፣ ገናዥ ነበረች እና በጣም ታሰቃየኝ ነበር። በጣም በቃ እኔ በህይወቴ ትልቅ ፈተና ያየሁት እዛ ጋር ነበር። በ11 ዓመቴ ነው የምልህ፣ 29 ዓመቷ ነበረ እና በጣም ታሰቃየኝ። እንዲሁም ማልፈልጋቸውን ነገሮች በግድ ታስደረገኝ ነበር። እንዲሁም የሆነ ጊዜ ከላይ ወጣብኝ ልሞት ስል የነፍስ አባቴ ደርሰው ነው ያተረፉኝ እና ለእኔ በጣም ከባዱ ጊዜ አይዞ እንግዲህ በቃ ያው ምንም ማድረግ አይቻልም እና በዚህ አጋጣሚ የነፍስ አባቴን ማመስገን እፈልጋለሁ። እሺ፣ ወደ ቀጣዩ ጥያቄ እንግባና እንዴት ወደዚህ ጥበብ ዓለም እንዴት ገባህ? እስኪ ወደ ጥበብ ዓለም የገባህበትን እስኪ አጋጣሚ አስታውሰን። እሺ፣ ትዝ ይለኛል ቀኑ ጳጉሜ 27 ነበረ እና ሌሊት ላይ ሽንት ቤት ቁጭ ብዬ በቀለ የሚል ድምፅ ሰማሁ ማለት ነው። እና የሰው እንዳልነበረ በቃ ውስጤ ታወቀኝ እና ማን ነው ምንድን ነው ምናምን ብዬ በቃ ዝም ብዬ ነው የተነሳሁት። ይሁን አንዳንዴ ሲጠራ ያስታውቀሃል። እና ዝም ብዬ የተነሳሁኝና ወደ ውጭ ወጣሁኝ። ስወጣ በስርዓት እንደ ሰው እንደዚህ ወገቧን ይዛ ማለት ነው እንደዚህ በስርዓት በቀለ አለችኝ። እዛ ማነሽ አልኳትኝ እኔ። እሷ ጥበብ ነኝ አለችኝ ማለት ነው። ከዛ በዛ ጊዜ ደግሞ እንትን ጥበበ የሚባል የጠጅ ቤት አስተናጋጅ ነበረን እሱ መስሎኝ ጥበበ ተው አልኩትኝ። እሷ እንትን አላለችኝም፣ እንትን እኔ አልተረዳኋትም ነበረ እና ተው በቀለ ጥበብ ነኝ አንተ ለኢትዮጵያ ለዚህ ጭቁን ህዝብ ድምፅ የምትሆን ልዩ ፍጡር ነህ አለችኝ። በዛ አጋጣሚ ማለት እና አላመንኩም። በቃ ተንበረከኩ እጄን ወደ ላይ አድርጌ። በዛ ሰዓት ነው ጥበብ የጠመቀችኝ ጥበብን። ደስ ይላል፣ ለየት ያለ አጋጣሚ ነው። እሺ፣ ብዙ ሰዎች ያንተን ድምፅ ከጉማሬ ድምፅ ጋር በጣም ያመሳስሉታል እና እስኪ አንተ በዚህ ጉዳይ ምን ትላለህ? ምን መሰለህ፣ ጥበብ ለሁሉም ሰው አትገለጽም፣ አትታይም። ውስጧ ሚስጥር ነው እና አሁን እኔ ጉማሬ ላይ የማየው ጥበብ ውበት፣ መልኩን ብታየው፣ አቋሙን ብታየው፣ ቀንዱን ብታየው፣ ድምፁ የሚወጣው ድምፅ ሜቢ አንተ ያልተመረጥክ ልትሆን ትችላለህ። ሜቢ እኛ እዚህ ተመርጠን ቁጭ ስንል ይታየናል እኛ እና ሰውና እኔን ሰው እኔንና ጉማሬን ሲያስተያየን ይሆናላ ይሆን የተገለጠለት ሰው ነው እንደዛ የሚለው ሜቢ። አዎ። እሺ፣ ከማስታወቂያ ሰዓት በኋላ ተመልሰን እንመጣለን። ሰብስክራይብ። አሁን ካሉ ዘፈኖች እስኪ ለአንተ በጣም የምትወደውና ለእኔ ልዩ ነው የምትለው ዘፈን የትኛው ነው? እያልከኝ ያለው ምን መሰለህ፣ ከልጆች መሀል የትኛው ነው የምትወደው ነው የምትለኝ? እንደዛ እኔ ምን ልልህ ይችላል መሰለ፣ እኔ ሚስትየዋን ነው የምወደው፣ ሚስቴን ነው የምወደው። ሚስትየዋ ደግሞ ጥበብ ናት። እኔና ጥበብ ባረግ ነው መስተጋብር፣ መስተዋድድ፣ መስተጣምር እንዲሁም እኔና እሷ ብቻ በምናውቀው ግንኙነት የወለድኳቸው እንዲሁም የወለድ ናቸው ዘፈኖች ናቸው። እዚህ ጋር ሰው ጋር ደርሰው እንደዚህ የሰውን ልብ ማንቀጥቀጥ የቻሉት ሶ 9 ወር አምጬ የወለድኳቸው
ልጆቼ ናቸው መለየት አልችልም ይከብደኛል ደስ ይላል እስኪ ላንተ በጣም ለኔ ልዩ ትርጉም አለው በጣም በቃ እንደባትወደውም ያው ዮነስ ደስ የሚለኝ ዘፈን ከምትለው መሃል እስኪ አንዱን ተጫውትልን አንጎራጉርልን እሺ ደስ ይለኛል ሰው ከላይ ወዳል ፍቅር ማሮል ጨዋታሽ ማራኪ አመሰግናለሁ እኛም እናመሰግናለን እስኪ በመጨረሻ ማስተላለፍ የምፈልገው መልእክት ማመስገን የምፈልገው ሰዎች ካሉ እድሉን ልስጥ እሺ በመጀመሪያ እዚህ ላደረሰኝ ለሹፌሬ በጣም አመሰግናለሁ እንዲሁም በተቸገርኩ ሰዓት ሁሌ ከጎኔ በደስቴም በሐዘኔም ከጎኔ ለነበሩት ለወይዘሮ ብርቄ ለአከራይ በጣም ነው ማመሰግነው እኔ እውነት ለሊት ላይ ዋህዝ ቀዳ ራሱ ምንም በቃ ይሄ ልጅ ተስፋ አለው ጥበብ ስለጠራችሁ ብለው በቃ በብዙ ነገር እንዲሁም ሸምሱን የሰፈራችን ባለሱቅ በጣም ላንተ ልዩ እንተናልኝ አክብሮታልኝ በጣም ነው ማመሰግነው እንዲሁም ላንተ እኛም ጥሪያችንን አክብረን እንግዲህ አስሎንክ በጣም እናመሰግናለን የዛሬው ፕሮግራማችን ይሄን ይመስል ነበር ላይክ ሰብስክራይብ ሼር በማድረግ ቤተሰብ ይሁኑ እናመሰግናለን አትምኔ ሳክስ ነው አም ጉድ የዛሬው ምንድን ነው የምለው የዛሬው ፕሮግራማችን